ካራማራ ኢትዮጵያውያን ከሁሉም የሀገሪቱ ክፍል ተሰባስበው የሶማሌ ወረራ በመቀልበስ በ በማጽናት አኩሪ ገድል የፈጸሙበት መሆኑ ተገለጸ ይህ የተገለጸው አርባ አራተኛው የካራማራ ድል በአል የኢትዮ ኩባ ወዳጅነት ሀውልት በድምቀት በተከበረበት ወቅት ነው በወቅቱ በሶማሌ የነበረው ጀነራል መሐመድ ሲያድ ባሬ ታላቋን ሶማሌ መፍጠር በሚል የተሳሳተ እሳቤ የኢትዮጵያን ላላዊነት ግዛት ጥሶ በመግባት ወረራ ፈጸመበት አጋጣሚ ኢትዮጵያውያን በጀግንነት መክተው ከምድራ ማስወጣታቸው ይታወሳል በኢትዮጵያውያን አሸናፊነት ድሉ ሲጠናቀቅ የመጨረሻ ውጊያ የነበረው በካራ ማላ ላይ እንደነበር የሚታወስ ሲሆን በዛሬ ለትም ይህ አራተኛ ድል በዓል በተለያዩ መርሃ ገብሮች ተከብሯል በባል ላይ የተገኙት የአዲስ አበባ ባህል ቱሪዝምና ኪነ ጥበባት ቢሮ የኪነ ጥበብ ዘርፍ ምክትል ቢሮ ሀላፊ አርቲስት ሰርጸፍሬ ፍሬ ስብሀት ካራማራ የሀገራቸው መደፈር ያሳሰባቸው ኢትዮጵያውያን በጀግንነት በመነሳት ታሪክ የሰሩበት ነው ብለዋል በዚህ ድልም ኢትዮጵያውያን አገራቸውን ለዓላዊነት ማጽናት መቻላቸውን ገልጸዋል ለድሉ መመዝገብ በወቅቱ ከኢትዮጵያ ጎን ቆመው ለነበሩ የኩባ መንግስት ምስጋናቸውም ኢትዮጵያ የ የኩባ አምባሳደር የሆኑት ጆርጅ ሊፍሬኒ ኒኮላስ በዚህ ወቅት ባደረጉት ንግግር የኢትዮጵያ ኩባ ግንኙነት ረጅም አመታት ማስቆጠሩን ገልጸዋል ኩባ በኢትዮጵያ የጤናው ዘርፍ እንዲጠናከር ከፍተኛ ድጋፎችን ስታደርግ መቆየቷን ገልጸው ይህ የሁለት ዮሽ ግንኙነት ተጠናቅሮነ የሚቀጥል መሆኑን ተናግረዋል አርባ አራተኛ ጊዜ በአዲስ አበባ ኢትዮኩባ ወዳጅነት ፓርክ ለመታሰቢያነት ቆማ ሀውልት ዙሪያ በተለያዩ መርሃ ግብሮች ተከብሯል በበአሉ ላይ የቀድሞ ሰራዊት አባላት ኩባ አምባሳደር ና ጥር የተደረጉላቸው እንግዶች ተሳትፈዋል